ምን ተመልካቾች ከሰዓቱ ቢዝነስ ዘገባዎች ጋር ሆናችሁ ነኝ በውጭ ምንዛሬ ቢሮዎች ያለው የምንዛሬ አቅርቦት መሻሻል እያሳየ እንደሚገኝ የኢትዮጵያ ብሔራዊ ባንክ ገዢ ማሞምረቱ ገለጹ የባንኩ ገዢ ማሞምረቱ በቅርቡ በአዲስ አበባ ስራ የጀምሩ ሁለት የግል የውጭ ምንዛሬ ቢሮዎችን ጎብኝተዋል ቢሮዎቹ በኢትዮጵያ ብሔራዊ ቲያትርና ቦሌ አካባቢ የሚገኙ ናቸው የኢትዮጵያ ብሔራዊ ባንክ ገዢ ማሞምረቱ ቢሮዎቹ ለግልና ለቢዝነስ ጉዳይ ወደ ውጭ ሀገር የሚጓዙ ኢትዮጵያውያን ፍላጎት ለማሟላት ወሳኝ ሚና ይጫወታሉ ብለዋል ከግል የውጭ ምንዛሬ ቢሮዎች ጎለጎን በባንኮች የተቋቋሙ የውጭ ምንዛሬ ቢሮዎች የምንዛሬ አቅርቦት መሻሻል እያሳየ መሆኑንም አመልክተዋል ማሞምረቱ ሁሉም ባንኮች የደንበኞች ን የውጭ ምንዛሬ ጥያቄ በፍጥነት እንዲያስተናግዱ አሳስበዋል የግል የውጭ ምንዛሬ ቢሮዎች የስራ ኃላፊዎች ለተጓዦቹ አስፈላጊውን የውጭ ምንዛሬ እያቀረቡ እንደሚገኙ መግለጻቸውን ከኢትዮጵያ ብሔራዊ ባንክ የተገኘው መረጃ ያመለክታል የኢትዮ ቴሌኮም ለህዝብ ያቀረበው አስር በመቶ አክሲዮን ሽያጭ የኩባንያውን ተወዳዳሪነት ከማሻሻል በዘለለ በርካታ ኢትዮጵያውያን ካሉበት በሀገራቸው ኢንቨስት እንዲያደርጉ ያስችላል ተባለ ሁኔታው ኢትዮጵያ በስቶክ ማርኬት ወይንም በድርሻ ገበያ የነበራትን ታሪክ በመቀየር ለሌሎች አገልግሎት ሰጪዎችም ፈርቀዳጅ የሚሆን ነው ተብሏል ቶማስ አይሉ በትላንት ነው ለት የኢትዮ ቴሌኮም 10 በመቶ የሚሆነው አክሲዮን ሽያጭ መጀመሩ የተቋሙን ተወዳዳሪነት ከማሻሻል በዘረለ ኢትዮጵያውያን ባሉበት ቦታ ሆኖ በሀገራቸው ኢንቨስት እንዲያደርጉ አዲስ ምዕራፍ የከፈተ ነው ኢትዮጵያ በቴሌኮም ኢንዱስትሪው አንጋፋ ኩባንያ ባለቤት ብትሆንም በስቶክ ማርኬት ወይም የድርሻ ገበያ ዘርፍ ግን ያን ያህል ሰርታበታለች ማለት አያስደፍርም ምን ማለት ነው ስቶክ ማርኬት መጀመር ፋይዳው ያለ እንደሆነ በጣም በርካታ ሰዎች ገንዘብ ያገኛሉ በተለያየ መንገድ የሚያገኙትን ገንዘብ ሴቭ ከማድረግ አልፈው ከሚሰሩት የስራ መስክ ውጪ በሚያምኑት ኩባንያ ላይ ኢንቨስት ማድረግ የሚያስችል አውድ ኢትዮጵያ ውስጥ እንብዛም አልነበርም ሰውየው በአረብ ሀገርም በአውሮፓ በአሜሪካ የሚኖር ቢሆን እዛ ታክሲ ቢነዳ እዛ ቢያስተምር እዛ ቢነግድ ኢትዮጵያ ውስጥ ባሉ ኩባንያዎች ገንዘቤን ኢንቨስት አድርጌ ትርፋማ መሆን እችላለሁ ብሎ ቢያስብ የሚያስችል አውድ ኢትዮጵያ ውስጥ አልነበርም ይህ ደግሞ ለኢትዮጵያያን በእጅጉ አስፈላጊ ነው መንግስት የካፒታል ገበያን በማቋቋም ሀብት በተለየ መልኩ ደግሞ ከዚህ ቀደም በተለያየ መንገድ ሀብትን ፈጥር ነበር አሁን ደግሞ በተለይ የኤክስቼንጅ ገበያን ደግሞ በማስፋት ማለት ነው አዳዲስ ሀብት የምንፈጥርበትን ዜጎች በትልልቅ ተቋማት እንዴት የቴሌኮም ቴሌኮም ባሉ ደግሞ እንደዚሁም ባለቤት የሚሆኑበት እድል የሚፈጠርበት ነው ማለት ነው በቀጥታ ኖች ኢንቨስተር የሚሆኑበት በትልቅ ተቋም ላይ ባለቤት የሚሆኑበት እድል ይፈጠራል ኢትዮ ቴሌኮም 10 ቢሊዮን ሼር ያለው ሲሆን ከዚህ ውስጥ 1 በመ ወይም 10 ሚሊዮን ሼሩን ለህዝቡ አቅርቧል እያንዳንዱ ሼርም ብር ያወጣል ዝቅተኛው የሼር ብዛት ደግሞ 33 ሲሆን ከፍተኛው የሼር መጠን ደግሞ ሆኗል በአንጋፋው ተቋም ስቶክ ገቢያ ወይም የድርሻ ገበያ መጀመር ግን ሌሎች አገልግሎት ሰጪ ተቋማትም ፈርቀዳጅ ይሆናል እዚህ ሰክሰስፉል ኩባንያ ስራ ካልጀመርን በቀር ስቶክ ማርኬት በምናስበው ልክ አይስፋፋም ስቶክ ማርኬት በአንዳንድ ነገራት የኮፊ ሾፖች የፀጉር ቤት የሴቶች ና የሆን ፀጉር ቤቶች ሳይቀሩ ለስቶክ ማርኬት ይወጣሉ ሀያ ሀምሳ መቶ ይደረግና ስቶክ ማርኬት ወጥተው ሰዎች አስርም መቶም ያላቸውን ገንዘብ ኢንቨስት እያደረጉ ይስፋፋል እኛ ከቴሌኮም ብንጀምርም በርካታ ቁጥር ያለው ሆቴል የኮፊ ሾፕ ያላቸው ኩባንያዎች ስቶክ ማርኬት ይቀላቀሉና ብዙ ሀብት ሰብስበው ብዙ አሳትፈው የኢትዮጵያን የንግድ ስርዓት መልክ ይቀይራሉ የሚል ተስፋ አለ ሰፋ ያለው ማህበረሰብ ለማሳተፍ በማሰብ በጣም ዝቅተኛ ዋጋ የቀረበ ጭምር ነው አጠቃላይ እንግዲህ ዝቅተኛ የምንለው የአክሲዮን ብዛቶች 33 ነው የአንድ አክሲዮን ዋጋ 300 ብር ነው አካታች ብት የምንፈጥርበት ነው እያንዳንዱ ዜጋ ኢንቨስት የሚያደርግበት አጋጣሚም የተፈጠረበት ነው ማለት ነው ከዚህ በኋላ እንግዲህ እንዳልኩሽ ደግሞ ትልቁን ትርጉም ደግሞ የምናየው ወደ ስቶክ ኤክስቼንጅ ስንወስደው ደግሞ ያኔ እያንዳንዱ ትሬድ ሲያደርግበት ትልቅ ትርጉም ይኖረዋል ባለፉት ስድስት ዓመታት መንግስት ዲጂታል ኢትዮጵያን የመገንባት ስራዎችን ሲያከናውን ቆይቷል የዚህ ውጤት ደግሞ ለዜጎች የተጀመረው የኢትዮ ቴሌኮም አክሲዮን ሽያጭ አንዱ ሆኗል የዚህ ሽያጭ ደግሞ በቴሌብር የሚፈጸም ሲሆን ሽያጩም ከጥቅምት ስድስት እስከ ታሳስ 2አምስት የሚከናወን ይሆናል በ2017 በጀት ዓመት የመጀመሪያ ሶስት ወራት ወደ ውጭ ሀገራት ከተላከ ቡና 519 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ በሩብ አመቱ ከ115851 ቶን በላይ የቡና ሻይና ቅመማ ቅመም ምርት ወደ ውጭ በመላክ 522 ሚሊዮን የአሜሪካን ዶላር የሚጠጋ ገቢ መገኘቱ ተገልጿል ከገቢው ከፍተኛ ድርሻ የያዘው የቡና ምርት መሆኑም ተጠቅሷል በተጠቀሰው ጊዜም ከ115 ቶን ቡና በላይ በመላክ 519 ሚሊዮን የአሜሪካን ዶላር መገኘቱም ተጠቁሟል ይህም በ2016 በጀት ዓመት ተመሳሳይ ወቅት ከተላከው ጋር ሲነጻጸር በመጠን 69 በመቶ ና በገቢ 46 በመቶ ጭማሪ ማሳየቱን ከባለስልጣኑ የተገኘው መረጃ ያመለክታል የድሬዳዋ ነጻ ቀጠናን ከመጪ ህዳር ወር ጀምሮ ሙሉ ለሙሉ ወደ ስራ ለማስገባት ዝግጅት መደረጉ ተገለጸ ሀገር አቀፍ የነጻ ንግድ ቀጠና ትግበራ ኮሚቴ የድሬዳዋ ነጻ ቀጠና አጠቃላይ ስራ እንቅስቃሴን በመገምገም ቀጠናው በሙሉ አቅሙ ወደ ስራ በሚገባበት ሁኔታ ዙሪያ ከሚመለከታቸው አካላት ጋር መክሯል የድሬዳዋ ነጻነት ቀጠና በሙሉ አቅሙ ወደ ስራ ሲገባ በማምረቻ በንግድ በሆቴልና ቱሪዝም በሎጂስቲክስ ና ተያይ ዘርፎች የተሰማሩ ኩባንያዎችን ተጠቃሚ ያደርጋል ተብሏል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍሳ ይታገሱ ውይይቱ የድሬዳዋ ነጻነት ቀጠናን ሙሉ ለሙሉ ወደ ስራ ለማስገባት የሚረዳ ነው ብለዋል ይሄ ቀጠና ከዚህ በፊት የሚሰራው የማምረቻ ኢንዱስትሪዎች ነው የሚሰሩበት የነበረ። ጫማ አልባሳት የፓኬጅንግ ማቴሪያሎች የሚያመርቱ በርካታ ባለሀብቶች አምራች ኢንዱስትሪዎች የሚገኙበት ነበር የነበረው አሁን ነጻ ንግድ ቀጠና ሲሆን በንግድም የሚሳተፉ ይገቡበታል እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ ከህዳር ወር ጀምሮ ቀጠናው ሙሉ ለሙሉ ወደ ስራ ለማስገባት የሚረዳ ዝግጅት መደረጉን ተጠቁሟል በመሰረተ ልማት የተደረጉ ዝግጅቶችን አይተናል በመንገድ በድዶ ከተማስተዳደር የመልካ ጀብዱ እስከ ነፃ ንግድ ቀጠና የሚወስደውን መንገድ የካሳ ጥያቄዎች አንስቶ ክሌር አድርጓል መንገዱ በቅርቡ ይጠናቀቃል በነፃ ንግድ ቀጠና ውስጥ ያሉ የኮንቴነር ማውረጃ ና መጫኛ ቦታዎች መንገዶች የተሰሩ ነው የተጠናቀቁ ነው በአጠቃላይ እነዚህ በ በአስራ ስርአት በመሰረተ ልማት የተሰሩ ስራዎችን ታሳቢ አድርገን ከህዳር ጀምሮ ህዳር አንድ ጀምሮ በክቡር ጠቅላይ ሚኒስትራችን ይሄ ነፃ ተሰይሟል ከዚህ በፊት አሁን ወደ ተግባር የሚሸጋገርበት ምዕራፍ ይጀመራል ማለት ነው በ2017 የመጀመሪያ ሩብ በጀት ዓመት 533000 ሰዎች አንድነት ፓርክን ወዳጅነት ፓርክ ቁጥር 1 ና 2 እንዲሁም ሳይንስ ሙዚየምን መጎብኘታቸው ተገለጸ። በመዲናዋ ተገንብተው ለአገልግሎት ክፍት የተደረጉ የቱሪስት መዳረሻ ስፍራዎች ከኢኮኖሚያዊ ጠቀሜታቸው ባለፈ የህዝቡን የመጎብኘት ባልዲዳብር ትልቅ አስተዋጽኦ እያበረከቱ መሆኑ ተጠቁሟል ቅድስት ማሞ። በአዲስ አበባ ተገንብተው ለጎብኚዎች ክፍት የተደረጉ የቱሪስት መዳረሻ ስፍራዎች አሁን ላይ በበርካታ ነዋሪዎች እየተጎበኙ ይገኛሉ በቱሪስት መዳረሻ ስፍራዎቹ የተለያዩ አገልግሎቶችን የሚያቀርቡ ተቋማት ኃላፊዎች ስፍራዎቹ ተገንብተው ለአገልግሎት ክፍት ከተደረጉበት ጊዜ ጀምሮ የውጭና የሀገር ውስጥ ጎብኚዎች ቁጥር በከፍተኛ ሁኔታ ጨምረዋል ይላሉ በአንድነት ፓርክ የመካን እንስሳትና አኳሪየም ዳይሬክተር የሆኑ ተስፋ አሻግሬ በፓርኩ ወፎች የውቅያኖስ ሳሳ ዝርያዎች ስጋ በልና ሳር በል እንስሳት እንደሚገኙ ጠቅሰው ከፍተኛ ቁጥር ያለው ጎብኚ ወደ ፓርኩ እንደሚመጣ ጠቁሟል እንደዚህ አይነት ፓርኮች ደግሞ እንዲስፋፉ ፈልጋለሁ እኔም በራሴ ማለት ሌላ ቦታ ላይ ክልሎች ላይ ሌላ ቦታ ላይ እንዲስፋፉ ምክንያቱም በዚህ ዘርፍ ላይ በተለይ እንስሳት ዘርፍ ላይ በርካታ አገሪቱ ማግኘት ያለባት ጥቅም አለ ለጎብኚዎችም ሌላ ቦታ ላይ አማራጭ ሊኖር ይገባል የሚል ሀሳብ አለኝ እና መንግስት በዚህ ጉዳይ ላይ የሚያስብበት ይመስለኛል ምክንያቱም ለዚ ነው ምነው ገቢ ማግኘት አለባት ሌላው አስተያየት ሰጪ ሰይድ አብደላ በወዳጅነት ፓርክ በሚገኘው አምሮኝ ቺክን ስራ አስኪያጅ ሲሆኑ እንደነዚህ አይነት የቱሪስት መዳረሻ ስፍራዎችን በሌሎች ቦታዎችን በማስፋፋት ዘርፉ ለሀገር ኢኮኖሚ መሻሻል አስተዋጽኦ እንዲያበረክት ሊሰራበት ይገባል ነው ያሉት ከተማው ላይ በተለይ የተሻለ የቱሪስት ፍሰት አለ በየቀኑ አትሊስት ብዙ ፎሬነሮች ከ2 እስከ ፎሬነሮች መጥተው ይጎበኛሉ የከተማውም ናሪ መዝናኛ አልነበረውም እውነት ለመናገር ከዚህ ቀደም አሁን ላይ ግን የተሻለ መዝናኛ አግኝቶ ከተማው ላይ ጥሩ አየር ወስዶ ግሪን ኤሪያዎችን አይቶ የሚወጣበት ነገር አግኝቷል ማለት ይቻላል ምሽት ላይ በተለይ ልዩ ድባብ ፈጥሮ እየጎበኘ እያየ ይገኛል ማለት ነው የአንድነት ፓርክ ከፍተኛ የኮሚኒኬሽን ባለሙያ ጌታቸው በየነ በበኩላቸው በአዲስ አበባ ተገንብተው ለአገልግሎት ክፍት የተደረጉ የቱሪስት መደረሻ ስፍራዎች የህዝቡን የመጎብኘት ባህል እንዲዳብር ትልቅ አስተዋጽኦ እያበረከቱ መሆኑን ጠቁመዋል ይህንንም ተከትሎ አንድነት ፓርክን ጨምሮ በአንድነት ፓርክ ስር በሚተዳደሩት ወዳጅነት ፓርክ ቁጥር ና ሁለት እንዲሁም ሳይንስ ሙዚየም በ2017 የመጀመሪያ ሩብ ዓመት ሺ ሰዎች መጎብኘታቸውን አንስተዋል የጉብኝት ስፍራዎችን በብዛት ስላልነበሩ ርቆ ከመህድ አንጻር እዚህ አሁን ይሄኛው በቅርበት ስለሚያገኘው ሰው በቀላሉ ይመጣል ለጉብኝት ብሎ አቅዶንበት ባይወጣም በቀላሉ ይወጣና ደና ነገር ምን አለ ብሎ ይመጣል በዛው ልክ የሙግብኝት ባህሊውን ደቨሎፕ እያደረገ ይሄዳል ከጊዜ ወደ ጊዜ ሞር ኦፍ ስናዩ አሁን የጎብኚ ቁጥር የሀገር ውስጥ የጎብኝ ቁጥር በጣም እያደገ ነው የሚመጣው በተደጋጋሚ የሚመጡም አሉ በዛው ልክ የጉብኝት ባህላችንን እያዳበረ ይሄዳል ማለት ነው ከዛ አንጻር ትልቅ አስተዋጽኦ አበርክቷል በአንድነት ፓርክ ሊጎበኙ የሚችሉ በርካታ ተፈጥሯዊና ታሪካዊ መስህቦች የተለያዩ የዱር እንስሳት ሙዚየሞች ስላሉ ለተለያዩ ጉዳዮች ወደ አዲስ አበባ የሚመጡ የሀገር ውስጥና የውጭ ዜጎች ጎብኝተው እንዲመለሱም ጥሪ አስተላልፈዋል ዘገባው የይዚያ ነው ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ113 ብር ከ13 ሳንቲም እየተገዛ በ115 ብር 39 ሳንቲም በመሸጥ ላይ ነው የሚገኘው ይህንን ጨምሮ ዓለም አቀፍ የድፍድፍ ነዳጅ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለናል ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች ሆናቸው ሁናቸው ታየነ